እንኳን ለ2011 የትንሣኤ በዓል በሰላም አደረሳችሁ እንላለን። አሁን የምንገኘው ጎንደር ከተማ 18 ተብሎ የሚጠራው አካባቢ ነው። ያው ከባድ ስራ ጎድ ቀለል ቀለል ያለ ደስ ደስ የሚል ነገር እንደወደቡና ያው እንግዲህ ልጆች የሚያውቁ ስለሚያውቁብኝ ደስ ደስ የሚል ነገር የሚሰሩልኝ የተመሰገነ ነው። የነበረበት ጊዜ ነው እና በዓላቶች እንደቀደመው ጊዜ በአግባቡ ያከበርንበት ነበር። የማህበሩ እንቅስቃሴ እንጂ ጎልቶ የወጡ የአካባቢ ምስክሮች ከመውጣት አንጻር ለመታት ከመጠጣት አንጻር የማህበራቸው እንቅስቃሴ ይመስላል። ብዙ ነገር ከስሜት በነት መውጣት እና ነገር ምታይ በጣም ያንግ መውጣት ይመስላል። ግን ማህበሩ መቋቋሙ ቀጣይ የሆኑ ከስር የሚመጡ ወጣቶች መንገዱን ተከትሎ እንደዚህ ለማድረግ ፋሲካን እያሳለፍ ያለው ድምቀት ሁሉ እዛ ሶስት ዓመት ከሰባት ወር ታስሮ የቆየሁት እነዚህ መካከል ያሉት በዓላቶችን በሙሉ ስብት እያሳለፍ ያለው ማለት ነው። ምን ያክል የተለየ እንደሆነ ባላውቅም ፋሲካ ዛሬ እንደ ማንኛውም ክርስቲያን ጾም የነበረ እና ከቤተሰብ ራቅ ያለ ቦታ ነው። እዛ ከተማ ውስጥ ግን ዘመዴ ነበረች እና በፊት የሄድኩ መጠኛ ተባለ። የፋሲካ በዓል ቀደም ብላ ያንን ቤት መልቀቋን የሚያረጉ ነበር። መዝሙር ቤተክርስቲያን መዝሙር እዛ ውስጥ እየዘመርና ናይብል ከሚጋርሱ ጋር ምን ያሳለፍበት ጊዜ ነበረ። አሁን እንደው አንጻራዊ መሻሻል አለ ይባላል። አሁን አንተ እንዴት ነው ካሳለፍኩት ሁኔታ አንጻር ሲታገላችሁለት ነገር በመሰረቱ እኛ ስንታገል የነበረው እና አሁን ለውጥ በተባለው ላይ ያለው ነገር በጣም ፍጹም የተለያየ ነው።